በጣም ብዙ ልጆች የሚያፈቅሩትን መምረጥ በማይችሉበት ቤት ውስጥ ያድጋሉ። ይኸውም ወላጆች ልጆቻቸው ወደፊት ከየትኛው ዘር፣ ሃይማኖት ወይም ጾታ ያለው ሰው ጋር አብሮ መኖር እንደሚፈልጉ ለመቆጣጠር ስለሚፈልጉ ነው። እንዲሁም ልጆች ጓደኞቻቸውን እንዲመርጡ፣ የወደዱትን እንዲለብሱ ያልተፈቀደላቸው፣ እንዲሁም በመዝናኛ ጊዜ ፍላጎታቸውን የተወሰነና የፈለጉትን የትምህርት ምርጫ እንዳይኖራቸው የሆኑ ልጆች አሉ። አንዳንድ ወላጆች ልጆቹ ምን ማሰብ እንዳለባቸውና የተኛው ሃይማኖት ማመን እንዳለባቸው መወሰን ይፈልጋሉ። ተማራማሪዎች 9ኛና 2ኛ ደረጃ ላሉ ተማሪዎችን ከአዋቂዎች በህፃናት ላይ ለሚደርሰው ጥቃት ማለትም አዋቂዎች ህፃናቶችን ሲጎዱ የቱን ያህል የተለመደ እንደሆነ ለማወቅ ጥያቄ አቅርበዋል። አፍቃሪዎቻቸው በፍላጎታቸው የማይመርጡ ተማሪዎች ብዙውን ጊዜ ከሌሎች ልጆች ይልቅ በአንጻሩ በልዩ ልዩ የልጆች ላይ ጥቃቶች ይጋለጣሉ። ማንም ሰው መምታት፣ መረጋገጥ ሆነ ጸጉሮን መሳብ፣ በቃላት ማስፈራራት ወይም መምታት፣ አስገድዶ ማቀፍ፣ መሳም ወይም ጾታዊ ትንኮሳ አይፈቀድለትም። እንዲሁም አንድ ሰው በሚጎዳበት ጊዜ ማየት የለበትም። የሚፈልጉት ማግኔቶ የማረጋገጥ የአዋቂዎች ኃላፊነት ነው። ፍቅረኛቸውን በፍላጎታቸው መምረጥ የማይችሉ ወጣቶች ማለትም በደጉ ጊዜ ከፈለጉት ጋር መኖር የማይችሉ ከሆነ በአንጻሩ ከሌላ ወጣት በተለየ ጤናማ ያልሆነ ስሜት ውስጥ ይገባሉ። ስለዚህም ራስን መጉዳትና የገዛ ህይወትን ማጥፋት ሐሳብ የተለመደ ይሆናል። ከነዚህ ልጆች ውስጥ ከአምስት አንዱ በውስጡ እጅግ ስለሚጎዳ የራሱን ህይወት ለመግደል ይሞክራል። ይህ መሆን አልነበረበትም። ሰዎች ከማን ጋር መኖር እንደሚፈልጉ የመወሰን መብት አላቸው። ማንም ሌላ ላይ ጉዳት ማስፈራራት፣ ጫና ማድረግ አይፈቀድለትም። ሁሉንም ይህን ማክበር ይኖርበታል። አንድ ሰው ልጆቹን ሲጎዳ ድርጊቱን ወዲያው እንዲቆም መደረግ አለበት። ጉዳት የሚያደርሱት ቤት ውስጥ ያሉት አዋቂዎች ከሆኑ ሌሎች አዋቂዎች ጉዳቱን ማስቆም አለባቸው። ከልጆችና ጎልማሶች ጋር የሚሰሩ ሁሉም አዋቂዎች ከሶሻል ሸንስተን እንድትገናኝ ሊረዱ ይችላሉ። እነሱ ከእንግዲህ ምንም እንዳይጎዳ እና ድጋፍም እንድታገኝ ሊያግዙ ይሞክራሉ። የሆነ ሰው ሲጎዳዎት ወንጀል ሊሆን ይችላል። ጥቃት፣ ማስፈራራት ወይም ወሲባው በደል ሊሆን ይችላል። ወንጀሉን የሚመረምረው ፖሊስን ነው። ከልጆች ጋር በማውራት ጥሩ የሰለጠኑ የፖሊስ መኮንኖች አሉ። በስራቸውም በሌላ ሰው የተበደሉ ብዙዎች አጋጥሟቸዋል። ጥቃት ወይም በደል በሂደት ላይ ከሆነ ወይም ሰው አደጋ ላይ ከሆነ 112 ደውል። ለፖሊስን ወንጀል ሪፖርት ማድረግ ይፈልጋሉ? 114 ይደውሉ ወይም ፖሊስ ጣቢያ ይፈልጉ። እሱ ወይም ጓደኛው ጥበቃ ወይም ድጋፍ ከፈለጉ በአካባቢው የሚገኝ ሶሻል ሸንስተን ያነጋግሩ። እዚህ ከዚህ የበለጠ የሚነበብ አለ። እዚህ ድጋፍ ለማግኘት ሆነ ለጥያቄዎቹ ሁሉ መልስ ማግኘት ይችላሉ። የሆነ ሰው ጎትቶት ከሆነ እርዳታ የማግኘት መብት አለዎት።